የጥፋት ስትራቴጂስትና ዋነኛው የጁንታ መሪ ስብሐት ነጋን ጨምሮ በቁጥጥር ስር የዋሉ 9 የጁንታ አመራሮች ዛሬ አዲስ አበባ ገብተዋል። የሀገር መከላከያ ሰራዊት፣ የፌዴራል ፖሊስና ሌሎች የፌዴራል ጸጥታ ተቋማት ባደረጉት ፍተሻና ሰሳ ከተደበቁበት አስቸጋሪ ከሆነ ሰርጥ ውስጥ በቁጥጥር ስር ከዋሉ የጁንታ አመራሮች መካከል የጥፋት ስትራቴጂስቱ ስብሐት ነጋ፣ የትግራይ ክልል አፈ ጉባኤ የነበረችው ቅዱሳን ነጋ፣ የመለስ አመራር አካዳሚ ፕሬዚዳንትና የፈርት ቦርድ ሰብሳቢ የነበረው ቴዎድሮስ አጎስ ይጠቀሳሉ። እንዲሁም በሱዳን የኢትዮጵያ አምባሳደር የነበረውና የጁንታውን የፖለቲካ ክንፍ የተቀላቀለ አባዲ ዘሙ፣ የቀድሞ የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ ኃላፊና የትግራይ ክልል ከተማ ልማት ቢሮ ኃላፊ ዶክተር ሰለሞን ኪዳኔ፣ የክልሉ ንግድ ቢሮ ገብረ መድህን ተወልደም ይገኙበታል። የክልሉ መንገድ ትራንስፖርት ቢሮ ኃላፊ ወልደ ጊዮርጊስ ደስታ፣ የማርት ስራ አስፈጻሚ የነበሩት ተክለወይኒ አሰፋና የክልሉ ምክር ቤት ህግ አማካሪ የነበረችው ወይዘሮ ምህረት አሰፋ አዲስ አበባ ከገቡ የጁንታ አመራሮች ወገን ናቸው። የምዕራብ እዝ ዋና አዛዥ ሜጀር ጀነራል መሰለ መሰረት ጀግናው የመከላከያ ሰራዊት በአስቸጋሪ ሁኔታ ውስጥ የጁንታውን ኃይል ድል አድርጎ በህግ የሚፈለጉትን በቁጥጥር ስር እያዋለ መሆኑን ተናግሯል። እነዚህን ወንጀለኞች ለማተን ሌት ተቀን ያው መሬቱ እንደሚታወቁት ከፍተኛ ውጣ ውረድ ያለበት ነው፣ በረሃ ነው። ይበልጥ ደግሞ ወደዚህ ሲታልፍም ከዛ ጊዜ ጀምሮ ወሬ ወንዝ ተከትላ ወሬን ካሽ ከተሻገረችን በኋላ ተከዘን ወደ ቀኝ እየተወች የማደኑን የማሰሱን ስራ ነው ቀጠለች። ለዚሁም በተሰጣት ግዳጅ ቀጠና አሰላለፈውን አስተካክላ ብርጌድ ሁለትን የአራት ክፍለ ጦር የቴዎድሮስ ክፍለ ጦር ብርጌድ ሁለት ከፊት በማድረግ ወደ ተከዘ በረሃ ኢንፎርሜሽን አግኝታ ሰው ምናልባት ሰው እዛ ይኖራል ተብሎ ማመን በሚያስቸግር መልኩ ገደል ገብታ ሸጥ ቁርጣ ትልቅ ፍርፍራን ሸጥ ወይም ወንዝ ተከትላ መጨረሻ እነዚህን ሰዎች ለመያዝ ችላለች። ዛሬ አዲስ አበባ የገቡ 9 ተጠርጣሪዎች በፌዴራል ፖሊስ ኮሚሽን የወንጀል ቢሮ ምርመራ ማረፊያ እንዲገቡ መደረጋቸውንም ለማወቅ ተችሏል። እንደ ኢዜአ ዘገባ የ24ኛ ክፍለ ጦር አዛዥ ኮሎኔል አማረ ባታ በበኩላቸው ሰራዊቱ ሌት ተቀን ደከመኝ ስለችኝ ሳይል ቀሪ የጁንታው ቡድን አመራሮች ከያሉበት እያደነ እንደሚገኝም ገልጸዋል። በመሰረቱ አንድ ነገር መረዳት ያለብን ነገር ግን ኮምፕሌትሊ ህዝቡ ከጁንታው ጋር እንዳልነበር ግን የሚያሳይ አቃለ ህዝቡ በጣም መሮታል። እነሱ ሲመጡ ውጡሉ ነው የሚሏቸው፣ አይደለም እንጀራ ሊሰጧቸው ውጡሉ ነው የሚሏቸው። ለምን መጣቸው ነው እያሏቸው የነበሩት እና ይሄ ራሱ አንድ ድጋፍ አድርጎናል። ከዛ ሌላው የነበረው ምንድን ነው ያው ኢንፎርሜሽን ነው። ኢንፎርሜሽን ተከትለ ስትሄድ የግድ እነሱ አብሪ ያስቀምጣሉ። አብሪውን ሲያስቀምጡ የግድ ያ አብሪ ከመጨቃጨቅ ይልቅ በጎን ማለፍ ጠቃሚ ሆኖ ስለተገኘ እነሱ ያስቀመጡትን አብሪ እና ተዋጊ ብሎ ኃይል ያስቀመጡትን ነገር በግራ በማጠፍ ነው ይህ ኃይል ይህ ስራ እንዲሰራ የቻለው። ስለዚህ ስታየው በመሰረቱ አንድ ህዝብ መራለው ብሎ ለሚያስበው ነገር ያስባል ብለህ የማታስበው ድርጊት ነው ሲፈጽም የነበረው።